Let's go, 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 let
በኢየሱስ ክርስቶስ ስም ሰላም ይላችኋለሁ። ስሜ ቄዘገየ አምሳ ይባላል። የምኖረው በኮሎምበስ ኦሃዮ አሜሪካን ሀገር ነው። የዛሬ መልእክት የማመጣው ከሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 2 እስከ 7 ድረስ ባለው ክፍል ላይ ተተኪን ማፍራት በሚል አሳብ ላይ በአምል ሬስ ላይ ጥቂት አሳቦችን አካፍላችኋለሁ። ከዛ በፊት አጭር ጸሎት እንጸልይ። እግዚአብሔር አምላካችንና እግዚአብሔር አባታችን የመድኃኒታችን የጌታ የኢየሱስ ክርስቶስ አምላክና ጌታ ይሁንክ። በሰማይና በምድር ብርቱና ታላቅ አምላክ በቸርነትና በጸጋ ሁላችንን በሰላምና በመረቴ ውስጥ የምትጠብቀንና የምትመራ በዘመናትና በአመታት መካከል ለቤት ያገልግሎትና ለመንግስቲ መስፋፋት ጌታ ሆይ መሪዎችን የምትታስነሳ መሪዎችን የምትታዘጋጅ መሪዎችን ጌታ እግዚአብሔር ሆይ የምትታፈራ አምላክና ጌታ ነህና ዛሬ ደግሞ ስለዚህ አሳብ سنነጋገር ልባችን መንፈሳችን እግዚአብሔር ሆይ ባለንበት ዘመን ሁሉ ለቤት ያገልግሎትና ስራ እንድንነሳሳ እንድትረዳን እንለምናለን። መልእክቱን ባርክልን በኢየሱስ ክርስቶስ ስም አሜን። የወንጌል አገልግሎት ከትውልድ እስከ ትውልድ ከዘመን እስከ ዘመን የሚቀጥልና የማያቋርጥ አገልግሎት ነው። የወንጌል አገልግሎት የምኖር የምጸና የምአሸንፍና አሸንፎም ዘመናትንና አመታትን አልፎ የምኖር ከትውልድ እስከ ትውልድ የምኖር አገልግሎት ነው። ሐዋርያው ጳውሎስ ለወጣቱ ለመንፈሳዊ ልጁ ለጢሞቴዎስ እንዲህ ብሎ ተናገረ። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 7 እንዲህ አነባለሁ። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች መሰከሩለትን ከኔም የሰማሁን ሌሎችም ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነ አብረን መከራ ተቀበል። የምዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳርባ የሚገኝበት ንግድ ራሱን አጠላልፈ። ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። የምደክመውም ገበሬ ፍሬውን ካምበሉት መጀመሪያ እንዲሆን ይገባዋል። የምለውን ተመልከት። ጌታም በነገር ሁሉ ማስተዋልን ይስቲ ይላል። ጳውሎስ ለጢሞቴዎስ በመንፈስ ለወለደው ልጁ ለጢሞቴዎስ የኖርክለትን የተመላለስክለትን የኖርክበትን ህይወትና አገልግሎት የሰራውን ስራ ያደረከውን ሁሉ ምን አድርግ ይላል? ለታመኑ ሰዎች አደራ አሳልፈ ስጥ።
ለታመኑ ሰዎች አደራ አሳልፈ አስረክብ ብሎ ይናገራል። የወንጌል አገልግሎት ከጌታ ከኢየሱስ ክርስቶስ ለእያንዳንዱ ሰው ለእያንዳንዱ ትውልድ የተሰጠ አላፍነት ነው። በማቴዎስ ወንጌል ውስጥ እንደምናነበው ለእያንዳንዱ ሰው ጌታ ኢየሱስ መክሊቴን ሰጠ። ለአንዱ 5 ለአንዱ 3 ለአንዱ 1 ሰጠና እያንዳንዱ ለሰራበትና እያንዳንዱ ለነግድበት እንደሚገባ እንዳቀሙ ሁሉን ሰጠ። ነገር ግን ሌሎቹ ሲሰሩበት አንዱን ብቻ የተቀበለው ሰው ሄዶ እንደቀበረና ምንም እንዳልለወጠ የእግዚአብሔር ቃል ይናገራል። እንግዲህ ጳውሎስ ለጢሞቴዎስ ለታመኑ ሰዎች አደራ ሲል በዘመኑና በሁኔታው በዛው ወቅት ይሁን ዛሬም የምታመኑ ሰዎች እንዳሉ የማይታመኑ ሰዎችም እንዳሉ እንረዳለን። ለታመኑ ሰዎች አደራ ሲል ማለቱ የምታመኑ አገልጋዮች እንዳሉ የማይታመኑ አገልጋዮችም እንዳሉ እንረዳለን። በተቃራኒው እንዳሉ እንረዳለን። በቤተ ክርስቲያን ታሪክ እውነተኞች አስተማሪዎች እንዳሉ ውሸተኞች አስተማሪዎችም ተነስተዋል። ቤተ ክርስቲያንን በዘመናትና በአመታት ውስጥ አገልግሎቷን ፈትኗል። አገልግሎቷን አበላሽቷል። አገልግሎቷንና መልእክቶቿን ሁሉ እንዳዛቡባት እንመለከታለን። ውሸተኞች አስተማሪዎች። ስለዚህ ኤርሚያስ እንዲላል በኤርሚያስ 23 ላይ ስለ ውሸተኞች አስተማሪዎች ወይም ስለ ውሸተኞች ነቢያት ይናገራል። ከገዛ አፋቸው ከገዛ ልባቸው ከእግዚአብሔር አፍ ሳይሆን ከገዛ ልባቸው ትንቢትን ይናገራሉ ኢብሮ ይናገርና ስለዚህ ልቤ ደክመዋል። ስለ ውሸተኞች ነቢያት ልቤ ደክመዋል። ህዝብን ስለሚያስቱ ሰዎች ወይም ነቢያት ልቤ ደክመዋል። መታገስ አልቻልኩም ይላል እግዚአብሔር። ስለዚህ የምታመኑ አገልጋዮች እንዳሉ የማይታመኑ ምንደኞችም አሉ። በዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ ምንደኛው ሰው ሌባ በመጣ ጊዜ ችግር በመጣ ጊዜ ትቶ እንደምሸሽ ይናገራል። ምንደኛው ለደሞዙ ብቻ ለጥቅሙ ብቻ የሚሰራ ነው። ጥቅሙ ሲጎልበት ትቶ የሚሄድ ነው። አንዳንድ መሪዎች ተተኪውን ወይም የሚታመኑትን ታማኞች አገልጋዮችን መሪዎችን ሳይተኩ ሳዘጋጁ ዘመናቸውን ጨርሶ ያለፉ አሉ። ለምሳሌ በመጽሐፍ ቅዱሳችን በብሉይ ኪዳን እንደምንናገረው እንደምናየው ኢያሱን እንመለከታለን። ኢያሱ በታሪኩ ከ31 መንግስታት ጋር ተዋግቶ ያሸነፈ ብርቱ የተባለለት ጀግና የተባለለት መሪ ነበር። የእስራኤል ህዝብ ሲመራ ነገር ግን መሪና አልተካም። ከሱ በኋላ የእስራኤልን ህዝብ እግዚአብሔርን ህዝብ የሚመራ መሪ ሳይተካ እንደተሰበሰበ መጽሐፍ ቅዱስ ይናገራል። ስለዚህ ውጤቱ ምን ሆነ? በመጽሐፈ መሳፍንት ውስጥ መጥቶ ህዝቡ እንደተበተነ መሪ እንደጠፋ ህዝቡ ወደ ኃጢአት እንዳዘነበለ ወደ ከንቱ አምልኮ እንዳዘነበለ ከንቱ አምልኮ ለማምለክ ኃጢአትን ለመስራት ህዝቡ ወደ ኋላ እንዳፈገፈገ እንመለከታለን። ስለዚህ ውጤቱ ምን ሆነ? ውጤቱ ኃጢአትን መስራት ሆነ። ውጤቱ መበታተን ሆነ። መሪ ሲጠፋ ህዝብ ይበተናል። መሪ ሲላላ ህዝብ ይዝላል። መሪ አቅጣጫውን ሲያጣ መሪ ቪዥን ሲያጣ ራእይ ሲያጣ ህዝብ መረን ይወጣል። ህዝብ ኃጢአት ውስጥ ይወርቃል። ስለዚህ ለታመኑ ሰዎች አደራ ሲል ሙሴ ኢያሱን ተካ። ዳዊት ሰለሞንን ተካ። ጳውሎስ ጢሞቴዎስን ተካ። ጌታ ኢየሱስ ሐዋርያትን ተካ። እኔና እናንተ ዛሬ ያለን መሪዎች፣ ዛሬ ያለን በቤተክርስቲያን ውስጥ የምናገለግል አገልጋዮች፣ ዛሬ በአገር አቀፍ ደረጃ፣ በዓለም አቀፍ ደረጃ፣ በማህበረሰብ ደረጃ፣ በሰበካ ደረጃ የምናገለግል መሪዎች ማንን እየተካን ያለነው? ማንን እያዘጋጀን ያለነው? ከኛ በኋላ አገልግሎቱን ተቀብሎ አገልግሎቱን ለትውልድ የሚያደርስ አገልግሎቱን ለማቀጠል ማንን ያዘጋጀን ነው? የታመኑ ሰዎችን ልንፈልግ ይገባናል። የታመኑ ሰዎች እንዴት እናውቃለን? ከፍርሃቸው እናውቃለን።
زافلو يمتاوكو بفريونم بماتوس وست اندمنانبو زافلو يمتاوكو بفريندوني إنيام دغمو ሰውን የምናውቀው አንደኛ በጌታ በኢየሱስ ክርስቶስ ነው። ሐዋርያው ጳውሎስ ሰውን ሁሉ የማውቀው በኢየሱስ ክርስቶስ ነው ይላል። እኛም ሰውን የምናውቀው ታማኛ አገልጋይ የምናውቀው በእምነቱ ነው፣ በክርስቶስ ኢየሱስ ባመነው ኑሮ ነው። ሌላው ደግሞ በጸሎት ነው የምናውቀው። ስንጸልይለት እግዚአብሔር ሕይወቱን ሲያስተካክል፣ እግዚአብሔር ሕይወቱን ሲሰራ እግዚአብሔር በሕይወቱ ውስጥ ያሉትን የማይገቡትን ነገሮች አስወግደው ይህንን ሰው ለማዘጋጀት እግዚአብሔር ሲያደርግ፣ ጌታ ኢየሱስ ክርስቶስ ደቀ መዛሙርትን ሲመርጥ ሌሊቱን ሙሉ እንደጸለየና በጸሎት ደቀ መዛሙርትን በእንባ ደቀ መዛሙርቱን እንዳገኘ እንመለከታለን። እንዲሁ ኢየሱስ ክርስቶስ እንዲሁ ከየቦታ ፒክ አላደረገም፣ ከየቦታ አልወሰዳቸውም። በእንባ ነው፣ በመንበርከክ ነው፣ በጸሎት ነው መሪዎችን ወይም ደግሞ ደቀ መዛሙርቱን የታመኑትን ደቀ መዛሙርቱን እስከ መጨረሻ በፈተናና በመከራ ውስጥ ወንጌል የሰበኩትን ደቀ መዛሙርቱን ያገኘ። ስለዚህ እኛም በእንባ በእግዚአብሔር ፊት በመሆን መሪዎችን ልናዘጋጅ ይገባናል። የሕይወት ምስክርነት ያላቸውን ሰዎች የምናውቀው ከኑሯቸው ነው። በአንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 7 ስንመለከት ዝርዝር የቤተክርስቲያን መሪ መሆን የሚገባ ምን አይነት ሰው እንደሆነ ይናገርና እዛ ውስጥ በጣም ደስ የሚለኝ ቃል የማይነቀፍ ይላል። ነቀፋ የሌለ በሕይወቱ፣ በአካሄዱ፣ በኑሮ፣ በትዳሩ፣ በአገልግሎቱ ነቀፋ የሌለ ጣት የማይቀሰርበት ሰው። ሁለተኛ ደግሞ ጠንቃቃ ይላል። ጥንቁቅ የሆነ ሰው፣ ለኑሮ የሚጠነቀቅ ሰው፣ አካሄዱ ጠንቃቃ ይሆን፣ አነጋገሩ ጠንቃቃ ይሆን። ምክንያቱም የወንጌል አገልጋይ ማለት ወይም የቤተ ክርስቲያን መሪ ማለት ህዝቡ ፊት የሚታይ ማንኛውም ሁኔታ በሱ ላይ ሲገለጥ በጣም ጎላ ብሎ ይታያል። ስለዚህ ጠንቃቃ። ሌላ ደግሞ ታማኝ፣ ታማኝ ይሆን ለማንኛውም ለእግዚአብሔር ቤት ስራ አገልግሎት፣ ለእግዚአብሔር ቤት ንብረት፣ ለእግዚአብሔር ህዝብ ታማኝ የሆነ ሰው፣ ህይወቱን የሰጠ ሰው፣ ጊዜውን የሰጠ ሰው የሚገኝበትን ምስክርነት ያላቸው። መጽሐፍ ቅዱስ እንደምናገረው በቤት ውስጥ ባሉት ሰዎች ዘንድ ብቻ ሳይሆን ከውጭም ባሉት ሰዎች ዘንድ ይላል። የቤት ውስጥ ያሉማ እንደምንም ሊያልፉለት ይችሉ ይሆናል፣ ይቅርታ ሊያደርጉለት ይችሉ ይሆናል፣ ምስክርነት ሊሰጡት ይችሉ ይሆናል። ነገር ግን ከውጭ ያሉ ሰዎች ምን አይነት ሰው ነው ይላል። ምን አይነት ሰው እንደሆነ፣ ትህትና ያለ ሰው እንደሆነ፣ ሰላም ሰው እንደሆነ፣ የእግዚአብሔር ሰው እንደሆነ ሰዎችም ሌሎችም ይመሰክሩለታል። ስለዚህ ታማኝ አገልጋዮች። ታማኝነት ማለት እስከ እድሜ ድረስ እስከ ህይወት ፍጻሜ ድረስ የምኖርና የምጸና ነው። በመጽሐፍ ቅዱሳችን ዮሴፍን እንመለከታለን። ዮሴፍ ታማኝ ነው እምቢ አለ፣ ዳንኤል እምቢ አለ፣ ሙሴም እምቢ ብሎ ከእግዚአብሔር ህዝብ ጋር መከራን ለመቀበል እንደወሰኑና ኃጢአትን በዘመኑ የነበረውን የመጣላቸውን ግብዣ የመጣላቸውን ኢንቪቴሽን እምቢ እንዳሉ፣ ከእግዚአብሔር ፈቃድና ሐሳብ ጋር አይሄድልንም ብሎ እምቢ እንዳሉ መጽሐፍ ቅዱሳችን ይናገራል። ስለዚህ ታማኝ እንደ ዮሴፍ፣ ታማኝ እንደ ዳንኤል፣ ታማኝ እንደ ሙሴ የሚሆኑት መሪዎችን ዛሬ ልናዘጋጅ ይገባናል። እስከ ሞት ድረስ የሚጸኑት በሐዋርያት በዮሐንስ ራእይ ምዕራፍ 2 ቁጥር 10 ላይ እስከ ሞት ድረስ የታመንኩን የሕይወትን አክሊል እሰጥሃለሁ፣ እስከ ሞት ድረስ የታመንሁን የሕይወትን አክሊል እሰጥሃለሁ። ታማኝነት የአንድን ሰው የጠባይና የህይወት መመሪያ ነው። ጥንካሬን ያሳያል። ታማኝ ስንሆን በእግዚአብሔር ፊት መቆም እንችላለን፣ በእግዚአብሔር አገልግሎት ውስጥ መቆም እንችላለን፣ በእግዚአብሔር ህዝብ ፊት መቆም እንችላለን። አገልግሎታችን ፍሬያማ አገልግሎት ልናገለግል እንችላለን። ስለዚህ በአጠቃላይ
ماريوتشين يمتى كوتين ماريوتشين متكات يمتى كوتين ماريوتشين مافرات يمتى كوتين ماريوتشين مازجاجت كماريوتش زاريك علن ماريوتش زاريك علو ماريوتش زاريك علو أباتوتش زاريك علو وغنوتش زاريك علو ماريوتش يتبقان نجيب تكريساني تون تقبلو نجيه أغل قلوتون تقبلو نجيه أغل قلوتون تقبلو يميارام دوتين ماريوتش لنزغاج اندام مقبان يكزامير قال ينقرا اندقنا آن بنا آتاك اللالو انجدل جيهوي أنت بكريستوس إيسوس بالله سأقا برتا بزوسا وچه مسكرو اللتين كانيم يسمعون كلهم قلو لأول يسمعون ليلو جندق مولي أستمرو لامنشلو لتامنو سوج عدراسيت عند يسوس كريستوس بقوة والتهدرون أبرين مكراتا قبل يمزمتهم هلو لطوري أسكتتهون دس ياسن يذن تدار بام مقن يبت نقر راسونا التلالف دقموهم بجعوتا يمتاقل ما نمبهون عند مقبا عدر قوبا يتاقل يدلون آكل الآياغن يم يمدقموهم قبل إفريون كام بلوت مجماري عندون إقبوال يملون تملكت جيتام بنقر هلو ما استوالين يستي جيتام بنقر هلو ليان دان داتشن ماستوالين يستان مريوچين اندين نازدگاج فريوچاتشنين يمتقونين اندين نازدگاج اكزيابير بمنفس كدوس هايلين نا بس اقاچ لوتاو ماستوالين ناتبا بين يستان انسالي اكزيابير املاكاتشن هوي قالي اونتنو يك قالي اندج يك قالي اونت يك قالي اصاب يمرالينا بأي يسوس كريستوس جيتا سمسل زيك قالي انا كبرال زيابير أملاكاتشنوي إردان إندم مقبا إندالكن إندن نورينا إندن سرا آقزن هايلي الناس أقاكن ياقار أيون باي يسوس كريستوس جيتا سم آمين إني هلون برميشي سماين نامدرين بفتر زيابير آبام نامد Skirtus betazanzan kadingil maram betawalde bintinawiu babilatos zaman makara betakarbana betazankana bamote betakarbana wadasi Jesus Christos Amen Dek mom be men fas kedus Bangit kedus Yehawariyat Bita Christian Be kedus anam dennet Be hadiyat siyet Be sikat insai باچو ناسو قوماچو بركاتونم تكبروا اغزابير يباركاچو اغزابير يتبكاچو صغاون يستاچو اغزابير فيتون يملسلاچو سلامونم يستاچو بسم الله بسم الولد بسم المنفس القدس عند املاك